ఎన్నది అస్లామచ్చి మా తాసర్ గుడ్డాయి గుమ్గా మాతర బాలు వాళ్ళని బండి నువ్వు నా దాత్కున్నాను స్కాన్ ఎలా కరో నువ్వు నా తర వాళ్ళు ఆతిత్తుకులాయి ఏమి నా దగ్గర తోస్తాను బుక్క తొరలు మాకొయ్యచ్చు ఏమొక్కరు నువ్వు కొత్త కొత్త అలాచు ఏమి నా బాత్ మొత్తం బుక్ నువ్వు తొలు తొలు ఫుడ్ ఆచుతుంది నాకు ఫ్రిడ్ దమస్త తాంచిన మా తిత్తుకులాయి ఫ్రిడ్ విండు లమ్మ ఫ్రిడ్ మించిల్ దొడ్డ వచ్చి మార్చింది ఎన్న కోతము ఏమో సాసలు ఫ్రిడ్ మస్త తుమించులు దొన్న తుచ్చియాలు ఫ్రిడ్ వేతు లేవు నా బాత్ ఆగబావు ఒరే నా అంత సోచి థోవా తాసిన ఫ్రిడ్ ലെന്റെ സാധനം ആത്തുത്തക്കളായി നഗർക്ക് കൊള്ളാലായതല്ലോ എടുക്കത്ത് ഞാൻ നഗോയിട്ട് ഫോർട്ട് വാച്ചോ നഗർ ആശാരി ഗുണ്യാവുന്ന ഫിറഞ്ചി താജവനാൽ വിയ്യനു മകത്തും അമ്മിയാലു യാക്കത്താനസ് അശ്ശക്കുറു നോക്കു ഫിറഞ്ചിലും ആപാത്താകുമ്പോ മകത്തും ആപാച്ചു മകത്തുമല്ല നഗരം തമിഞ്ഞാണ് മകത്ത് വിദ്യയിലും ആയിക്കോട്ട് ആത്തുത്തക്കളായി ഡാങ്ങ ചിമ്പിയോനു എങ്ങാവനാച്ചു ലുനിയാസക നഗർ ബൈനറു ബിസു ഡാങ്ങച്ചു മച്ചാനിലും ባለፈው አካባቢ ጉጭ አናሲ በዛበት ፋይል ይዞ እንደጠፋው እነሱ እንዳይጠፋ ያሰጋል። አካባቢ ህግ እስኪጠፋ ለምን አባታችሁ ትሰራላችሁ? ካለበት ቆንድ ሚዛች አታምጡ እንዲ ወደ አሜሪካ ኩን የጠፋ አትንጥቅ ላይ ናቢዮንስ ሳጅን ዞመድኩን ልካችሁ አታምጡት እንዲ ሁሉ ነገር ቀላል አደረጉት እኮ አትንጥቅ ላይ ከበሮ ሲዝጃምር ሲጠፈጥፍጥ ያደናብር እንደሚባለው ነው። ዋይ እኛ ሰው ምቱ ብለን ጠመንጃ አስንስታችሁ ልካል እናንተ ለከበሮ ስትጠፈጥፉ ነው የምትሉ። እንደዛ ማለት አይደለም አተትክ ላይ እርሱ አይክፉ አሁን ሌላ ብዙ ችግር አለብን እኮ ምስክሮቹ በጣም አስፈግርን አተትክ ላይ ስንት አበል ከፍለን ስናሰለጥን ከርመን ጉድሰሩን እኮ ዋይ እና አደረጉ ደግሞ እነሱ የሚመሰክርበት ሰው በአካል መጠቀም አቃታቸው ከአተትክ ላይ ከምድ ቦምብ አፈንዳልኝ ብሎ አሳየ ሲባሉ ሌላ ሰው ያሳያሉ ዝም ብሎ ለመሳቂያ ማድረግ ብቻ ሆነ። አዳ ጥቅማ ካቃታችሁ ለቁልት ማጫ አትብሩ እንዴ ሲዘባረቁ ለምን አባታችሁ ዝም ትላላችሁ? ወይ ደግሞ ዳኛው በደንብ እስክና አሰለጥን ግዬ ስጥም በሉት። አረ እንደዛ አይባል ማተ ተክላይ ተበቃችሁ እኮ ችግር ይፈጥራሉ። በሽተኞች ናችሁ እንዴ? የምን አባት ተበቃ ነው? ማነው ለተበቃ እንዲቆም የፈቀደ? ተበቃ የሚባል ነገር የለም ሁሉንም አባረር ነው። ወይኔ ወይኔ ለካ እናንተ ናችሁ የምታስደፍሩ። እንደዚያማ እንዴት ይሆናል አተ ተክላይ? ህገ መንግስት የሚል ነገር ሲያቀብጠን አንጥተን እኮ ራሳችንን አስረናል። ችግር የለም ሰውን ስንነጋገርበት ነበር በሱ ጉዳይ ህገ መንግስቱን ልንተው አስበናል። ጥቂት ጊዜ ነው ግድ የለም። ዋይ እሱማ እንዴት ይሆናል አቶ ተክላይ ችግር አይፈጥርም እንዴ? ዶዶዎች ናቸው እንዴ? እስካሁንስ ቢሆን ለስሙ እንጂ ህገ መንግስት መቼ አክብረን እናውቅና ነው ችግር የሚመጣ? ህዝብ አይንጫጫም አቶ ተክላይ። ድንጫጫ ምን አባቱ ያመጣል? ተልባ ድንጫጫ ለሙቀጫ ትንጫጫ የሚል ተረት አልሰማም እንዴ? መጽሐፍ ምናምን ለማንበብ ተውክ እንዴ? ያው ምድር ጠመንጃ ላይ ስለሆነ እኮ ናተ ተክላይ ከህዝብ ጋር ለጦርነት ገብተን ምንም ማንበብ ያግዝ ያለ ብለው ነው። ለማንኛውም የሚፈረድባቸው ፍርድ ጽፍ ይልካለሁ። ዳኛ ብለን ላስቀመጥናቸው ሰዎች ሱጥና በደንብ ይለማመዱት። ችግር እኮ ያው ህዝቡ አያምንም ናተ ተክላይ። ባለፈው ጥቂት ሰዎች ለማስመሰል ብለን ነጻ አለቅናቸው ህዝቡ ያው አላምንም እኮ ቀሪዎቹም ካልተፈቱ ያለ ነው። ዋይ ህዝብ ህዝብ ያልክ ለጮ ጋር አያትክስክስ ህዝብ እንጂ ያስጠላኝ የለም። ህዝብ ቶ ህዝብና ዝም በማዳመጥ ለምን አባቶ ዋጋ አለው እንጂ ያደረሰን እኮ የጥይት ድምፅ እንጂ የህዝብ ድምፅ አይደለም። ህዝብን ያስፈልገው ለቀረጥና ለቦንድ መዋጭ ነው፣ ሌላ ነገር የለም። ይልቅ የታዘዝከው ስራ ታዛዥ ነኝ አቶ ተክላይ። እና ላትታዘዝም ያምር ነበር እንዲ ረ ለእንዲያ ማለት አይደለም አቶ ተክላይ፣ ትንሽ ሚስቲክ ነው። ይቅርታ አድርጉልኝ። በዚህ አትፍጭብኝ። ደውል አሳውቀኝ ሂደቱን። ደግሞ አስፈላጊ ከሆነ ሌላም ክስ መስርቱባቸው። በመኪና የተጎዳ ሰው ፈልጉና ጉዳት አድረሱ ገጭ ብላችሁ ክሰሱ። መኪና የተገጨ ኬት ይገኛል አቶ ተክላይ? ለምን አይገኝም? አስፋልት የለም እኮ አቶ ተክላይ። አገሩ ተቆፋፍሮ ጭቃ ብቻ ነው ብለው ደግሞ እንዳይስቁብን። ችግር የለም የተጎዳ ሰው ፈልግ። ኧረ አይገኝም አቶ ተክላይ፣ ቢቅር አይሻልም? ደደቦች ናቸው እንዲ። በቃ እሺ፣ እኛ ጋር አንድ ደህንነት አለ። ሰሞኑን አውራጣችሁ ታሞ ነበር፣ በሱ ትከሳላችሁ። ምን ብለን አቶ ተክላይ? ዋይ መኪና ገጭ ብላችሁ ና። ኧረ መኪና እንዴት አራጣት ይገጫል አቶ ተክላይ? የማየውን ነገር ነው ጌታዬ። የሰውዬ ምን አባቱ ነው የሚል የታዘዝከ አትሰራም እንዴ? ሙስና ምናምን መከሰስ አማረ እንዴ? እንደዚህ አይበሉ አቶ ተክላይ። እኔ እኮ ለመሳቂያ እንዳንን ሰግቼ ነው። መኪና አራጣት እንዴት ይገጫል ብዬ ነው። እንኳን አራጣትና ጆሮም ቢሆን ሊገጭ ይችላል። እንደ ሹፌሩ ነው የሚወሰን። ዋይ ጥያቄ ትተህ የታዘዝከው ስራ። እሺ ጌታዬ።